ሰላም፣ እንዴት ናችሁ? እንኳን ወደ ሉሲ ኢትዮጵያ ቲዩ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? የነጭና ቀይ ኮይ ካርብ ውጤት የሆነ የአሳ ዝርያ $1.8 ሚሊዮን ተሸጠ የሚለውን አነጋጋሪ ዜና ይቼ ነው። በ200,300,000 የን ማለት ነው የተሸጠው። ና በጣም ብዙ ነው። ገርሞኝ ነው ምን አይነት አሳ ቢሆን ነው የሚለው ነገር በጣም ስለገረመኝ ላካፍላችሁ ብዬ ነው ይዤላችሁ የመጣሁት። ምንድን ነው በጨረታ የተሸጠው ና ከነ ህይወቱ ለጨረታ የቀረበው ይህ አሳ ቀደም ሲል በዘርፉ ተመዝግቦ የነበረውን ከዚህ በፊትም እንደዚህ የመሸጥ እንትን ነበረ ማለት ነው። እኔ ገና ዛሬ ነው የመጀመሪያ እንደዚህ ያየሁት ማለት ነው። እና የነበረው $1.3 ሚሊዮን ክብረ ወሰን ማሻሻሉም ተነግሯል። ከዚህ በፊት 1.3 ሚሊዮን ነበር የተሸጠው። አሁን ደግሞ 1.8 ሚሊዮን ሆኗል ማለት ነው። እና ማሻሻሉም ተነግሯል። በጃፓን ሂሮሽማ ከተማ በጨረታ ለገበያ ቀርቦ አነጋጋሪ ዋጋ የተቆረጠለት ይህ አሳ 101 ሴንቲሜትር ርዝመት ያለው ሲሆን ጀርባው ቀይና ቀሪው አካሉ ነጭ መሆኑን የተገለጸው አሳው በዚህ ዋጋ ለገበያ መቅረቡ የዓለም አቀፍ ኮኪ ካርብ አሳ ተቀባዮች ትኩረት ይስባል ተብሎ ይጠበቃል ተብሏል። እንደዚህ ሌላም ሳይ በጣም የሚሸጥበት ዋጋ በጣም ውድ ውድ ነው። እንግዲህ ለየት ያለ ጠቀሜታ ይኖረው ይሆናል ማለት ነው። የሚሸጥበት ዋጋ በጣም ከፍ ያለ ነው። እና የጨረታው አሸናፊ የታይዋን ሰው ስትሆን ባለጸጋና ለኮይ ካርብ ልዩ ፍቅር ያላቸው ሳይሆኑ እንዳልቀሩ ነው የተገለጸው ማለት ነው። ገዥዋን የተመለከቱት ሌሎች ዝርዝር መረጃዎች እንደዚህ ነው እንዲህ ነው የሚል ብዙ መግለጫም አልተሰጠም። ኮይ ካርብ በርካታ ዝርያዎች ያሉት ታዋቂና በጥሩ ዋጋ ለገበያ የሚቀርብ የአሳ ዝርያ ሲሆን ጃፓን 90% ያህል የኮኪ ካርብ አምራች ስትሆን በአውሮፓውያን አቆጣጠር በ2016 ዓ.ም ብቻ ከዚሁ ምርት ኤክስፖርት $35 ሚሊዮን ማግኘቷን ዘገባ ያስረዳል። አሳ ውድድሮች በሚቀጥሉት 2 ዓመታት እንደሚካሄዱ የሚጠበቅ ሲሆን በዘርፉ ላይ የተሰማሩ ባለሙያዎች ለምርምር የኮካርብ ዝርያዎችን የማዳቀል ፍላጎት የሚያነሳሳ መሆኑንም ተጠቁሟል ይላል ዘገባው። እንደዚሁም ይህንን ዘገባ እያየውኝ ኮሜንት እያነበብኩ ነበር ማለት ነው። እና አንዳንድ ኮሜንቶች የገረሙኝ አሉ። እነሱንም አንድ ሁለት አካፍላችኋለሁ። ምላለች አንዷ አንድ ፊሽ ከወርልድ ፖፕሌሽን 90%ቱን ለአንድ ፊሽ ማውጣት ማለት ነው። ይህ ሚሊየን ማለት ሳስቡት እንግዲህ ለስንት ሰውም እንደሚያስተዳድር። አንዱ ምን ብሏል? ጀስት ፕሪንት የራሳቸውን ብር ፕሪንት እያደረጉ መሆን አለበት እነዚህ ሰዎች እንጂ ሰርተው ያገኙት ከሆነ በጣም ይከብዳል ያላለ። አንዱ ደግሞ ምን ብሏል? በኔክስት ዴይ ቢሞትሳ ማለት በማክስቱ ቢሞትስ ምን ይሆናል ብሎ ከዛ የተሰጠው መልስም ገርሞኛል። ምን ብሎቸዋል? ሞቶም በጣም ውድ ዋጋ የተሸጠ ኮይ ተብሎ ሊሸጥ ይችላል ብሎም የመለስ አለ ማለት ነው። እና የተለያዩ ኮሜንቶችም አሉ። እና እናንተስ ምን ትላላችሁ? በዚህም ያህል ዋጋ አንድ አሳ መግዛት እስቲ ያስቡት እንግዲህ ምንድን ነው ብላችሁ ታስ በጣም ነው የሚከብደው። ያላችሁን አስተያየት ኮሜንት ላይ ጻፉልኝ። እንደዚሁም ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ስለምሰጡ የመልካም አስተያየቶች በጣም አመሰግናለሁ። የተሰማችሁን ነገር ኮሜንት ላይ ማስፈር አትርሱ። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑ። ቻው።